የግዞ ትደርሳን ነጋሪ መስዋዕትነት፣ ነጻነት፣ አልደፈር ባይነት፣ ጀግንነት፣ ደግሞም ቆራጥነት እነኚህ ሁሉ በአድዋ ነክሷል ኢትዮጵያንም አይበገሪነታቸውን አስመስክሯል። የግዞ ትደርሳን ነጋሪ በርግጥም አድዋ በአውደውጊያው ውድዮታቸውን ሰጥተው አጥንታቸውን ከስክሰው ደማቸውን ባፈሰሱ ጀግኖች የጸና ለድሉ የማይናቅ ሚና በነበራቸው ውድ ኢትዮጵያን የጎለበተ ሁሉን አቀፍ የሆነ ድል ነው። በዚህ ውስጥ ወሳኝ ሚና አላቸው ተብሎ ከሚነገርላቸው መካከል በ1842 ወሎ አርጎባ የተወለዱት ጠላሃ ጃፈር ይጠቀሳሉ። ፋሽስት ጣሊያን ኢትዮጵያን በአንድ ቆሞ እንዳይመክቱት ያልሸረበው ሴራ አልነበረም። ጣሊያን ክፍተቶችን መለየት ነው የፈለገው። በፓወር ያኮረፈው ማን ነው? በሃይማኖት ያኮረፈው ማን ነው? በምናምን ያኮረፈው ማን ነው? የሚለው ለይና የጣሊያን ኢንተለጀንሶች ወይም ደህንነቶቹን ወይም ደግሞ ሰላዮቹን ለበርካታ ሰዎች ላከ። ለራስ መኮንን ልኳል፣ ለንጉስ ሚካኤል ልኳል፣ ለራስ ወሌ ብጡል ልኳል፣ ለመሐመድ ሐንፈሬ ልኳል፣ ለራስ መንገሻ ልኳል፣ ለነራስ ሀጎስ ልኳል፣ ለጦልሃ ጃፈርም ልኳል። እነዚህ ሁሉ የተላኩ ሰዎች አጼ ሚኒሊክና ከስርዓቱ የመነጠል ሴራ ሁሉ እንዲያደርጉ። ጠላሃ ጃፈር የደረጀ ወታደራዊ አቅም ነበራቸውና ለሴራ የማይተኛው ጣሊያን ተጨማሪ 5000 የሚጠጋ ነፍት፣ 30000 የሚሆን ጥይት ሰጥቶ ለአንድ ወሳኝ ተልእኮ አጫቸው። አጼ ሚኒሊክ ኋላ ሆነው ራስ መኮንን ወደ አምባላጌ እየላኳቸው ነበር። ሂድና አምባላጌ ሂድና እዛ ጋር ያለ ጥላት አለ እሱ ጋር ሂድ ብለው ልከዋል ራስ መኮንን። ስለዚህ ጣሊያን ምንድነው ያደረገው? ያ ኃይል አምባላጌ እንዳይደርስ ጦልሃ ጃፈር አሽንጌ ሐይቅ ላይ ቆመው እንዲያስቆሙት የሚኒሊክንና የራስ መኮንን እንትን ወታደር እንዲያስቆሙ 5000 ጥይትና 5000 መሳሪያና 30000 ጥይት ይሰጣቸዋል። ሰውየው ሲሪየስ የሚባል ቅያሜ ውስጥ ናቸው። ተስማሙ፣ ሄዱ። ከሄዱ በኋላ ሀገርና መንግስት ይለያያል አይለያዩ የሚለውን እንደገና የምክክር ሀሳብ ጀመሩ። እኔ የተጋጨሁት ከሲስተሙ ጋር ነው እንጂ ከሀገሬ ጋር አይደለም። እየመጣ ያለው ኃይል ደግሞ ሚኒሊክን ብሎ ሳይሆን ኢትዮጵያን ሊያፈርስ ነው የመጣው፣ ኢትዮጵያን ሊወር ነው የመጣው። ስለዚህ እያደረግኩት ያለሁት ነገር ትክክል አይደለም የሚል ሂስ አወረዱ በራሳቸው ላይ። ጣሊያንም ሳያውቅ እና አጼ ሚኒሊክም ኃይል ሳያውቅ ከተቀመጡበት ቦታ ላይ ወይም ደግሞ ቁሙበት ወይም ደግሞ ሰፍራችሁ እዚህ ጋር መንገድ አስቁሙ ከተባሉበት ቦታ ላይ ሪዛይን አደረጉ፣ ሹልክ ብሎ ጠፉ። ከወቅቱ ስርዓት እንጂ ከሀገሬ ጸብ የለኝም ያሉት ሀገር ወዳዱ ጠላሃ ጃፈር ሊጠቀምባቸው የቋመጠ የወራሪ ኃይልን ሴራ በእንዲህ መንገድ አከሸፉ። የታሪክ ጸሐፊው አብዱል ጀሊል እንደሚለው ጠላሃ ጃፈር ያን ማድረጋቸው ለግዙፉ ድል የራሱ ሚና ነበረው። ከሚኒሊክ ጋር አልታረቁም በዛ ሰዓት ግን ያንም ነገር ቢያደርጉ ኖሮ በወቅቱ የነበረው የጣሊያን ኃይል ተጨማሪ ድል ያገኛል። ሚኒሊክ ላያስቆማቸው ይችል ይሆናል፣ ግን ቀላል ኃይል አይደለም። 15000 እና 20000 የታጠቀ ኃይል ማለት የጦልሃ ጃፈር ኃይል ቀላል የምትለው አይደለም፣ የምትንቀው አይደለም። ግን ይህን ባያደርጉ ኖሮ ሌላ ተጨማሪ እድል ያገኝ ነበረ ጣሊያን። እሳቸው ግን በዛ ጭንቅ ሰዓት ማስረገጥ የፈለጉት ኢትዮጵያ ከኔ ኩርፊያ በላይ ናት፣ ኢትዮጵያ ከኔና ከሚኒሊክ ግጭት በላይ ናት፣ ኢትዮጵያ እኔ ካኮረፍኩበት ከምለው ሀሳብ በላይ ናት። መጀመሪያ ሀገር መቀጠል አለበት፣ ከሀገር በኋላ ነው ሌሎች ነገሮች የሚደርሱት ወደሚል ሀሳብ ውስጥ ገቡና ያን የቆሙበትን አቋም ገምግመው ወደኋላ ተመለሱ ማለት ነው። ከአምባላጌ ጀምሮ መቀሌ ላይ አሸንፈው አድዋ ላይ ያስረገጡበት ነው። አምባላጌም ላይ አሸንፈዋል፣ መቀሌም ላይ አሸንፈዋል፣ አድዋም ላይ አሸንፈዋል። እነዚህ ሶስቱ ጦርነቶች የአንድ ጦርነት አንድ አካል ናቸው። ስለዚህ የአጼ ሚኒሊክ ጦር አምባላጌ ላይ እንዲያሸንፍ ሚና ነበረው። የአጼ ሚኒሊክ ኃይል የራስ መኮንን ኃይል አምባላጌ እንዳይደርስ ነው እዛ ቆሙ የተባሉት። ገና ከመጀመሪያው ነበር እንዲያስቆሟቸው። በጎን እኮ ሚኒሊክ እንትና ጣሊያን ከሌሎች ኃይሎችም ጋር እየተደራደረ ነው። ከነራስ መንገሻ ጋር ተደራድሯል፣ ከሁሉም ጋር ተደራድሯል። በሚኒሊክ ዙሪያ ያሉ ሰዎች እንዲከዷቸውና ሚኒሊኮቻቸው እንዲቀሩ ብዙ ሙከራ እያደረገ ነው ያለው። በእርግጥ ጠላሃ ጃፈር
ከድል በኋላ ከአጼ ሚኒሊክ ጋር እርቅ ከፈጸሙ በኋላ ለሀገራቸው ማበርከት ያለባቸውን አበርክተውም አልፈዋል። ለጥቁር ህዝቦች አርነት አብነት ለመሆን የበቃው የአድዋ ድል ሀገራቸውን ባስቀደሙ የቀጣና ቀጥተኛ ያልሆነ ብርቱ መስዋዕትነት ነጻ ሀገርን ለኛ ለልጆቻቸው ያስረከበ ግዙፍ ሀቅ ትውልድ ያልከፈለው እዳም ነው። እናም ከነኛ ብርቶች ምን እንማር? ለታሪክ ጻፊው አብዱል ጀሊል ያነሳ ነው ጥያቄ። አሰፍስፎ ይመጣ ያለ ኃይል አለ። አገር ነው ሊያጠፋ ይመጣ ያለው። አገር ነው ሊወር ይመጣ ያለው። አገር ነው ቅኝ ግዛት ሊገዛ ይመጣ ያለው። ይሄ የስልጣኑ የሃይማኖቱ የምናምኑ የምናምኑ ግጭት የሚኖረው ሀገር ሲኖር ነው። ስለዚህ እነዚህ ሰዎች በዛ ኮንሰፕት ነው ቀጥታ ይሄን ሁሉ ወደ ጎን ብለው ወደ ሀገር የመጡት እና አድዋ ስኬቱ የሆነው 140 ሺህ ከ120 ሺህ እስከ 140 ሺህ ጦር እኮ ማሰባሰብ የተቻለው እነዚህ ኃይሎች ኩርፊያቸውን ትተው ወደዚህ ኃይል ቀጥታ ኃይላቸውን ስላስተባበሩ ነው። አንድ ጠረጴዛ ላይ ቁጭ ብሎ ማስተካከል በሚችሉ ከሀገር መልስ ባሉ መለስተኛ ችግሮችና ኩርፊያዎች ምክንያት ሀገርን የማፍረስ ሀገርን ቅርጽና የሀገርን ታሪክ ማፍረስ በሚችል መልኩ ወይም ደግሞ ዋጋ በሚያስከፍል መልኩ የሚደረጉ የምንተዳኝና የምንቸገረኝ አይነት አካሄዶች መቆም አለባቸው ብዬ አምናለሁ። ሀገርን መመልከት አለብን ብዬ አምናለሁ። የግዞት ድርሳን ነጋሪ አልዋ